ይገርም ሶስታችንም ከሳውዝ አፍሪካ አይመጣ ነው እኔ ለ21 አመት በትግል እንግዲህ ናባት እንደታቁ ሶሻል ሚዲያን ተከታተሉ ሰዎች ሳውዝ አፍሪካን ከመያነቃንቁ ሰዎች በትግል ውስጥ አንደኛውና የኮሚኒቲ ሊቀመንበር ነበርኩኝ 21 አመት ወደ ሀገሬ እንዳልገባ በጁንታ ወያኔ የታገብኩኝ ሰው ነበርኩኝ አሁን በሪፎርሙ ደግሞ ወደ ሀገሬ ገብቼ ትንሽ ኢንቨስት አደርጋለሁ ብዬ ስራ ስጀምር ይሄ ጦርነት ጀመረ እንግዲህ አገር ሲኖር ነው ኢንቨስት የሚደረገው አገር ሰላም ሲሆን ነው ሁሉ ነገር መስራት የሚቻለው አገር በሌለ ሰላም ባልሆነበት ጊዜ ጉዳይ ላይ ምንም ኢንቨስትመንት ወይም ምንም ስራ አይሰራም ብዬ በመጀመሪያ ደረጃ የሂውማኒታሪያን ኤድ ለማድረግ ከጓደኞቼ ጋር ወንድሞቼም ሌሎችን ባለሀብቶችን በማሰባሰብ በተለይ የደብረ ብርሃን ሰዎች የምታውቁ እነ በላይ ደበበ ትልልቅ ባለሀብቶች አሉ እዚህ ከነሱ ጋር በመሆን በሁለት ዙር ወደ 6.5 ሚሊዮን ብር አዋጥተን
ለመከላከያና ጫጫ አካባቢ ለሚገኙ ለሚሊሻዎች ለየህክምና ማቴሪያል እርዳታና ለመከላከያውም የሬሽን እንደገና ደግሞ የ40 ሰንጋ በመጀመሪያ ዙር 30 ከዛ ደግሞ 10 ሰንጋዎችን እርዳታ አድርገናል። ከዛ ደግሞ እንደገና ወደ 7 ኤፍኤስአር ወደ 2.5 ሚሊዮን የሚቆጠር እርዳታ ለውጫሌ አካባቢ ለሚገኙ ኢትዮጵያን በጁንታ የተፈናቀሉ ኢትዮጵያኖች ለነሱ እርዳታ አድርገናል። በመጨረሻም አሁን ወደ ትግሉ ደግሞ ከሽዋፋኑ ጋር ከነዚህ ጀግኖች ጋር ስንቀላቀል ከሳውዝ አፍሪካ ወንድሞቼ ገንዘብ አሰባስበን መዳኒት ለመከላከያ አድርሱልን ብለን ይዘን መተን እሱ ለሚመለከተው ክፍል አድርሰን ኮምቦልቻ ላይ ከነሱ ጋር ተገናኘን። ስንገናኝ ሳያቸው በጣም ደስ አለኝ። እኛ መከላከያውን በሙያችን እያገለገልን የወደቁትንም እያከምን የቆሰሉትን እያከምን ለመሄድ ነው ፕላን አድርገን የመጣ ነው። ግን ስናይ እነዚህ ወጣቶች ብርቅዬ ወጣቶች አየን። መከላከያው ብዙ ድጋፍ አለው ብዙ ነገር አለው፣ እነሱ ግን ምንም የላቸውም። ስለዚህ ከነሱ ጋር ከተላልን እነሱም ማንነታችንን ሳያውቁ በኢትዮጵያዊነታችን ብቻ ተቀብለው በጣም አስተናግደውናል። እንግዲህ ታሪኩ እዚህ ጋር ይብቃና ሁለት ነገር ማስተላለፍ መልእክት እንፈልገው ነገር አለ። አንደኛ ምስጋና ለወንድሞቼ እነዚህ ወጣቶች እኛ በነበርንበት ከኮምቦልቻ ደሴ ወደ እስከ ከማን ነው እስከ ውጫሌ ድረስ ሃይክ አብረንን ከዛ ደግሞ ወደ ገልጤና መስመርም አብረን ነበርን። በዚህ በነበረን ጊዜ በኢትዮጵያዊነት ጨዋነት በክብር እኛን ከሚገባው ልክ አስተናግደው እነሱ ሳይለብሱ እኛን አልብሰውን በተለይ የነበረው ብርድ ከባድ ነበረ። በጣም ታበራ አካባቢ የነበረውን ብርድ ከደብረ ብርሃን ይበልጣል። ልብሳቸውን አውልቀው የሚበላ በሌለበት ሰዓት የእነሱን ሬሽን እያካፈሉን ንጹህ ውሃ እያጠጡን ይኸው እዚህ ድረስ ደርሰናል። ለእነሱ እኔና በጓደኞቼ እንዲሁም በሌላው በኢትዮጵያን ስም ክብር ይገባቸዋልና በጣም አመሰግናለሁ። ታህሳስ ካስረዘምኩኝ ሁለተኛውን መጣለው። ፋኖ ቅድም ሲባል በጣም ደስ ነው ያለኝ። ፋኖ ለኔ ትላንትና አይቻለሁ። ፋኖ ማለት እሳት ነው። እሳት ያየውን አይመርም። ስለዚህ ፋኖ ነበልባል እሳት ነው። ፋኖ ማለት ነብር ነው። ነብርም አንዴ ካነቀ አይለቅም። ፋኖ ማለት ነብር ነው ለኔ። ፋኖ ማለት አንበሳ ነው። ከያዘ ደቁሶ ነው። ትላንትና አይተነዋል። ፋኖ መከላከያው ለፋኖ ሲሰጠው ያንን ጁንታና ሸኔን እንዴት አድርጎ እንደረፈረፈው እኛ ምስክሮች ነን። ፋኖ ይሄ ነው በቃ። ስለዚህ ፋኖ ሁሉ ተፈታ። እኔ ስለ ፋኖ ብዙ ግንዛቤ አልነበረኝም። አሁን ነው በጣም ያወቁት። አሁን ነው ሌሎቹ ሰዎች ይሄን እያወቁ ብዙ እርዳታ መርዳት ሲገባ ብዙ እርዳታ ወደ ሌላ ቦታ ሄዷል። ግን ትግሉ አለቀ ማለት አይደለም። ከዚህ በኋላም ብዙ ስለሚሰራ የሚደረገውን ነገር በሙሉ መደረግ አለበት ለፋኖ። ለምንድን ነው ይሄንን የምለው? ፋኖ ደሞዝ እንደሌለው አሁን ነው የተረዳሁት። ፋኖ ካለው ላይ ሼር እያደረገ 100 ብር ይዞ ሁሉም አንዳንድ ዳቦ ተካፍሎ ሲበላያየውበት ነው። ምንም ነገር ሬሽን የሌላቸው ሰዎች፣ ምንም ማንም የማይረዳቸው ሰዎች፣ ሌሎች አካባቢዎች የህክምና ባለሙያ ከነ አምቡላንሱ ቲም የህክምና ቲም በሙሉ የተሟላ ቲም ከአንድም 3 አምቡላንስ ሲኖራቸው እነዚህ ወንድሞቼ ግን 3 ስትሬቸር ነው ይዘው ይሄዱ እና በጣም ከባድ ነው። አንድ ሰው ቢቆስል እንዴት ነው የሚሆነው? እዛው ሊሞት ይችላል። ሌላው ይሄንን ሎጂስቲክ ወይም ይሄንን ሰራዊት የሚያመላልስ ምንም አይነት መኪና የላቸው። ምንም አይነት ሌላው 5-6 ሲኖ ትራክ ሲኖረው በአይናችን አይቻለሁ፣ ምስክር ነኝ። እነሱ አንድም የላቸው። ስለዚህ ሸዋ በጣም ብዙ ባለሀብቶች አላችሁ። በጣም እነሱ ህይወትን ለመክፈል ሞተው ሌላው እንዲኖር እየሰሩ ነው። ቤተሰቦቻቸውን ጥለው ብዙ ሰምቻለሁ። በነበርንበት ጊዜ ከብዙዎቻቸው ጋር አውርቻለሁ። ልጆቻቸውን ጥለው ይመጣሉ፣ ቤተሰቦቻቸውን በትነው ይመጣሉ። ስራቸውን ጥለው ብዙ የተማሩ ልጆች እንዳሉ አይቻለሁ። ብዙ ማስተዋል የሚችሉ ለሀገር የሚጠቅሙ ሰዎች አይቻለሁ። እነዚህ በሙሉ ሊሞቱ ነው የሄዱት። ሌሎቻችን ግን አትሊስት በህይወት ከቆየን
እነሱ ወደ ሞት ከሄዱ እና እኛ ደግሞ የሚተባበቅብን ነገር አለ። እነሱ መርዳት ነው ማስተጣቀ ያስፈልጋል። እንልክ ሸው ወያኔን አንድ መሳሪያ ይዞ 10 ጀል ያለው እንዳለ እኛም ጋር እንደዛ ነው የሆነው። ብዙ መሳሪያ ያለው ሰው የለም አይቻለሁ። ማስተጣቀ ያስፈልጋል። ለመጪ ነው ከዚህ በኋላ ይሄ ነገር ተመልሶ እንደማይመጣ እርግጠኛ ነኝ። ቢሆንም ግን ለማንኛውም ነገር ተዘጋጅተን መጠበቅ ያስፈልጋል። ስለዚህ በሎጂስቲክ በህክምና ቲም ያስፈልጋቸዋል። ቢያንስ አንድ አምቡላንስ ያስፈልጋቸዋል። እነዚህ ልጆች 3 ባይሆን አንድ ያስፈልጋቸዋል። ሸዋ ውስጥ ብዙ መኪናዎች አሉ፣ በጣም ብዙ መኪናዎች። ለእነዚህ ሰዎች ለፋኖ ምን አለ በቋሚነት ድሉ እስከሚያልቅ ድረስ ቢያንስ 4-5 ኢንተርቪ በአንድ መኪና ላይ ሄደው አደጋ መችለት ነው ሊደርስ ነበር አይቻለሁ። ያ ሁሉ ሰው ተጭኖ ጠላት ጋር ሄዶ መሞት አንድ ነው፣ ከመኪና ደግሞ ተገልብጦ መሞት ሌላ ነገር ነው። ስለዚህ ይሄን አስበን ባለሀብቶች በጣም መስራት ያለብን ይመስለኛል። በእኔ በኩል ከጓደኞችም ጋር ከዛሬ ጀምሮ ከፋኖ ጋር ሞታችን ከእናንተ ጋር ነው። አንለኝ እኔን በምችለው ጓደኞችንም አሰባስቤ ውጭ ያሉትንም አሰባስቤ አሁን ይሄ ነው ብዬ የምናገረው ባይሆንም የምችለው ነገር ግን ለዚህ ፋኖ አደርጋለሁ፣ እረዳለሁ። በህክምናውም ከእናንተ ጋር አገር ሰላም ሲኖር ነው ስራ የሚሰራው ብያለሁ ቅድም። የእኔ ስራ ጠንቀር ብሎ ይቀር፣ ምንም ችግር የለው። አብረን ግን ከእናንተ ከወንድሞቼ ጋር ግን አገር እስከሚወጣ ነፃ እስከምትወጣ ድረስ መቀሌ ላይ ብለናል፣ አንመለስም ብለናል። እስከዛው ድረስ አብረንን እግዚአብሔር ይርዳን። ኢትዮጵያን እግዚአብሔር ይርዳት። አትሌቶችን፣ ፋኖዎች በርቱ። እነሱ ማየታችሁ ዛሬ ይሄ ሁሉ ህዝብ እነሱን በተመለከተ ነው። ቅድም ሰምቻለሁ፣ 2 የተሰዉ ሰዎች አሉ። የቆሰሉ ሰዎች እንዳሉ አይቻለሁ። ሳክማቸው የነበሩ ሰዎች እንዳሉ አይቻለሁ። እነዚህ በሙሉ ጀግናዎች ናቸው። እናንተም ተመርቃችሁ እንደነሱ ነብር ሆናችሁ ይሄንን የመጣውን ውራሪ በጋራ መመከት መቻል አለባችሁ። ከዚህ በላይ የሚያስፈራ ነገር የለም። አገር ተወሮ እናት ተደፍራ ሀገር ተደፍራ እቤት ሰው ቁጭ የሚል ወንድ መኖር የለበትም። 2 ሴቶች በመካከል አሉ፣ እንደው ከኛ ጋር ያየናቸው በጣም ነው የኮራውባቸው። በጣም ይሄንን ሰላም እናት ባለታችሁ ከጎናቸው ሆነው በማንኛውም በሞራልም በምንም ልክ እንደ ወንድ ደከመን ሳይሉ። ስለዚህ ብዙ ወንዶች እንዳላችሁ አውቃለሁ፣ ሴቶች እንዳላችሁ አውቃለሁ። አይሆፕ በሚቀጥለው ትሪፕ አብረን ከነሱ ጋር መንሄድ ይመስለኛል። አመሰግናለሁ ይሄን ድምጽ ለሰጣችሁ። እሺ በጓደኞቼ ለጥራፍ ተሳትፎ በእናንተ አመሰግናለሁ። እኔም ነው ትንሽ ያፋፋኝ ማለት የባንድ መስራ እንዲህ አጭር ፕሮግራም የሚገለጽ ፋኖነት በተግባር የሚገለጽ እንትን ነው። ፋኖ ማለት ከተወለድኩት ከአብራቼ ከእናት አባቴ በፊት ቀድሜ ልሰዋ፣ ከህዝቤ በፊት ቀድሜ ልሙት፣ የህዝቤን ጉዳት እንባ ማየት አልፈልግም፣ በአጠቃላይ የህዝብ ብሶት፣ የህዝብ ቁጭት፣ የህዝብ መጎዳት አንገብቦት የወጣ ነፍጠኛ ታጋይ የአማራ ልጅ ማለት ነው አይደል ፋኖ። ስለዚህ ለዚህ ነው አብዛኞቻችሁ የራሳችሁ የግል የሆነ ስራ አላችሁ፣ የራሳችን የሆነ ሀብት ይኖረናል፣ የራሳችን የግል ስራ ይኖረናል፣ የራሳችን የሆነ ህይወት ይኖረናል። ሁሉን ነገር ግን በቃ ብለን ነው ምንመጣው። ፋኖነት ስንጀምር እንደዛ ነው መለኪያው። በሌላ መልኩ ደግሞ ፋኖነት ልክ አሁን ወንድሞቻችን ከትግል ስንመጣ ስንመረቅ፣ በስልጠና ሰዓት በትግል ሰዓት በተለያዩ ጊዜ የሚያደርጉልን አስተዋጽኦ ድጋፍ ምንድነው? ፋኖነት ነው። ፋኖነትን የደገፈ ማንኛውም አላማ ከፋኖነት ለይተን አናየውም። የፋኖን አስተሳሰብ የሚደግፍ ማንኛውም አማራ ፋኖ ነው ብለን እንወስዳለን። አቅም ሰው እንደ መክሊት ነው አይደል የሚንቀሳቀሰው? ሁሉም ሰው ተዋጊ ይሆናል? ሁሉም ሰው ጦረኛ ይሆናል ማለት? ሁሉም ሰው ሀብታም ይሆናል? በቃ ስለዚህ ሁሉም ሰው ሰጪ ይሆናል። ሁሉም እንደ ጸጋው ነው የሚታደለው እና እኛም ደግሞ እግዚአብሔር ለፋኖነት አውጥቶ ጸጋ ስለሰጠ እናመሰግነው ይገባናል። ከዚህ በመቀጠል መናገር የምፈልገው ነገር ምንድነው? ያው ሸዋ አኩርቶናል፣ አሏሻቸው ኮርተናል። አልቆራንም በሸዋ
ይሄን የሚመረቁ ኃይል ከትግሬ መጣ ኃይል በሁለተኛ ዙር የተመረቁ ኃይሎች አሉን። አሁን በጊዜው የተወሰነ ቡድን የሚኖሩ ያለ ይመስለኛል፣ ያልተቀላቀሉን አሉ። በተመሳሳይ ቅድም እንደተባለው በሰላ ድንጋይ በመንዝ የገቡ በፍቃደኝነት በፋኖነት ሲታገሉ የነበሩ የሸዋ ልጆች አሉ። ስለዚህ ሁሉንም አንድ ላይ አድርገን ከዚህ የተሻለ ጠንካራ ፋኖ ነው። ቅድም እንደተባለው ያው መድረክ ላይ የመድረክ አንበሳ እንደነው ጠንካራ ሸዋ ከማንኛውም ሰው የተለየ ነው። ሸዋ ስልጡን ነው። የሸዋ ፋኖ አላሻቸው ደሴ ገብተናል። ደውሉ መጀመሪያ ከርበን የገባ ነው እኛ ነው። ግን ደውሉ ላይ ስንገባ በጣም ስማርት ጨዋ ስነስርዓት ያለው እና ተከባሪ የነበረ ፋኖ የሸዋ ፋኖ ይህን ያለው ጀነራሉ ሳይቀሩ የክልል አመራሩ ሳይቀሩ መስክረዋል። የቆመው የፋኖ የመጀመሪያው ተግባር ስነ ምግባር ነው፣ ባህሪ ነው። የሚሰጥ ፋኖ እንጂ የሚቀማ ፋኖ አይደለም። ፋኖ ማለት ሰጪ ነው። ፋኖ ማለት ዘራፊ ሳይሆን ሰርቶ ለፍቶ አቅመ ደካሞችን ያጡትን የሚደግፍ ፋኖ ማለት ነጣቂ አይደለም። ስለዚህ ያው እንግዲህ ትግሉም በዚህ አበቃ ብለው የሚያስቡ የምታስቡ ሰዎች ወይም በዚሁ አጋጣሚ መናገር ፈልገው የምናስብ ታጋዮችም አመራሮችም ባለሀብቶችም እንዳንኖር ስጋት አለ። አሁን የእኛ የአማራ ትግል ገና በጣም ረጅም ነው። እኛ ወልዲያ ኦልሬዲ ጫፍ ትወጣለች፣ ሰሞኑን ተለቃለች ብለን እንትን ላይ ነበር እና ወደዚህ እናንተ እናስመርቅ ስንመጣ ካራቁሪ ላይ 24 ሽኒ ነው ገለን የመጣ ነው። ይሄ ሽኒ ነገ ጠዋት ከጅንቶ በባሰ መልኩ ሰሜን ሸዋ ላይ ተቀራተ ጅንቶ ላይ መለስ ይሸኛል ወይ ሽፍታ ሆኖ ሊቀጥል ይችላል። ተውት፣ እሱ እየታገለ ከዚህ በበለጠ መልኩ ደግሞ በዙሪያችን የከበበኝ ሽኝ ትልቁ ጥቃት ሰሜን ሸዋ ላይ ነው። ሌሎች ዘሮች ምናልባት እስካሁን ባሉት ትግሎች ብዙ ነገር አሳልፈው ሊሆን ይችላል። የሰሜን ሸዋ መደራጀት ያለብን መጠንከር ያለብን ጠላት አለን እንደምናስበው ግን ዙሪያችን የከበበ በግራም በቀኝም በጀርባም ታውቁታላችሁ ሁሉ ማን ማን እንደሚያዋሰን እና ይህን ጥንቃቄ አድርገን አንድነታችንን በደንብ ማጠንከር ይኖርብናል ይመስለኛል። ሰሜን ሸዋ እንግዲህ ባለሀብቶች ነቁ ይመስለኛል አሁን አሁን ምክንያቱም እኛ ማሳይተን እባካችሁ ምለምነው በአስተሳሰብም በሀብትም በምንም በቃ በአስተ አንድ አድርጋችሁን በተቻለ መጠን ሸዋ ሀብታም አላጣችም፣ ሸዋ ምሁር አላጣችም፣ ሸዋ ጀግና አላጣችም ማለት አታለች አላጣችም። ስለዚህ በደንብ አደራጅቶ አንድ አድርጎ ስነ ምግባር ያለው ስም ያለው ተጠያቂነት ያለው ፋኖ እንድንመሰረት እንድታገዙን እንለምናለን። የመጣንበት አብዛኞቻችን ከአሁን በፊት በማወቅም ባለማወቅ ፋኖ ትርጉሙ ገብቶ የሚሆን ይገባል። ብዙ ነገር ተሳስተን ሊሆን ይችላል፣ ብዙ ነገር ጀምረን ሳንጨርሰው ቀርተን ሊሆን ይችላል። አሁን ግን ቢያንስ ከጎናችን የተሰዉ ከሁለትም ከሶስትም በላይ የቆሰሉ ግን ሰዎች አሉ። እነዚህ ሰዎች ደም ላይ ነው የምንሰራው። ፋኖነት እስከዛሬ ጌጥ ነው። ፋኖነት አለ ጎፈን ወይም ብር ማሰባሰብ ያ ነው እስከዛሬ፣ ወይም ደግሞ ከተማ ላይ ለብሰን መታያ ነው ፋኖነት። የአሁኑ ግን በደም የምንመሰርተው ፋኖ ነው። ስለዚህ ሁላችሁም ፋኖ ነን ብለን ስንነሳ ቤቴን ጨርቄን ማቄን የሚባል ነገር የለም። ሁልጊዜ ለጦርነት ዝግጁ የሆነ በህይወቱ ደግሞ ሰክሰስ የሆነ ውጤታማ የሆነ በህይወቱ ስላችሁ ሁልጊዜ ፋኖነት ከልቡ አይጠፋ በህይወቱ ደግሞ ተሸናፊ ያልሆነ ለማይ ፋኖ መኖር የለበት ማለት ሰርቶ የሚበላ ፋኖ ቤቱን የሚሞላ ፋኖ ሰው መርዳት የሚችል ፋኖ ይሆንና በዛው ልክ ደግሞ በፈለገን ሰዓት የምናነሳው ፋኖ በፈለገን ሰዓት ለምነን ሳይሆን ከየመንደር ለቅመን ሳይሆን ጉቦን ሲባል ተነስ ሲባል ተሰብስቦ ልክ ግንታዎች አሁን ሲወጡ በየቦታው ነው ይበታተሉ ሲወጡ
አይተናቸው ለአምሳ ስልሳ ምናም ይሆኑና በየቦታ ይቀመጣሉ። መጨረሻ ላይ ግን ወይ ላይ ይበላል ወይ ምናም ይሆኑና ልክ አሰሙ እንደሰማችሁት አምሳዎቹ ይታኮሳሉ። አምስት መቶ ግን በየት እንደሚወጣ ታወቀ። ወዲያውኑ ይደዋወሉና ይፈልቃል። አምሳው ደግሞ አምስት መቶ ደግሞ ምን እንደወጣ ታወቀ። አምሳው ሲታኮስ የነበረው ወዲያውኑ ሸሽቷል። ከዛ ሲኬድ የለም ጠላትም አይኖረው። መደማመጥ ምን ያክል አላማ ምን ያክል እንደሚያስኬድ ነው። አንዱ ለአንዱ መስዋዕት እየሆነ ቢያንስ ዘር ለማጥረት የሚያደርጉትን ጥረት እኛም ደግሞ በበጎነት የምንወስደው አማራነት ብዙ ሰው ሞቶልናል። ሸዋ ደግሞ እድለኛ ነው፣ ቶሎ መልሰናል። ጀግንነታችን ነው አለ። ስለዚህ ብዙ ሰው ደግሞ በዛው ልክ ከሰቆጣ ጀምሮ እስከዚህ ድረስ ስንደርስ አሁንም ባለበት ሰዓት በቁጥር የማይገመት ብዙ ጀግና ተርፏል። ከፋኖ ብዙ እውነተኛ ፋኖች ታግሎ የሚያታግል ጦር ላይ የገባ ግንባር ላይ የነበረ ፋኖ ሁሉ ጠንካሮች ተሰውተውታል። ስለዚህ እባካችሁ ፋኖነት ፋኖ ስንሆን ለመመካከል ዝግጁ ነው፣ ለመነጋገር ፈቃደኛ ነው። ሸዋ እንደ ሸዋ በጣም ጠንካራ ከማንኛውም ዞን የተሻለ ፋኖ እንደሚወጣ አትተኛ ያትተላለ። ይህን የምናደርገው ግን አንድ ልብ ሆነን ስንመክር ብቻ ነው። እና ባለሀብቶችም እንግዲህ ሰሞኑን አንድ ላይ እንሆናለን እናስባለን። የተለያዩ ምሁሮች አሉ፣ የተጻፈ ጽሑፍ አለ። እሱን አንድ ላይ አደራጅተን ከትልልቅ አባቶች ምክር ግሳሴን ወስደን ከባለሀብቶች ደግሞ ድጋፍንም ምክርንም አብረን አግዘን የእኛን ደግሞ ወኔያችንን ሰንቀን ጥሩ የተሻለ የሸዋ ፋኖ መሰረታለን ብለን እናስባለን። ሬዲ ናቸዋለን ዝግጅና ስለዚህ ያው ወሬ ያላበዛም የመጨረሻ መልእክት የማደርገው በነገ ዕለት ለምትመረቁ የፋኖ ሶስተኛ ዙር የፋኖ ተመራቂዎች ያው ለሁለተኛ ዙር አጋጣሚ ሆኖ ሻለቃ አለ። ያው በነገራችን ላይ መጨረሻ ላይ እኛ እንደ እግዚአብሔር የመለሰን ሙሉ አካል ኑሮን ጤናማ ሆነን በሕይወት ከተመለስን የምናገኘው የመጀመሪያው ሰው ብለን የምናስበው ሁሉ ጊዜ ሻለቃ ነበር። አግኝተነዋል። የሻለቃ አመጣጥና የሰሜን ሸዋ ፋኖ አመሰራረት ታሪኩ ትንሽ ከበድ ይላል። ሻለቃ ፋኖ ላይ ሲገባ አሰልጣኝ ሲሆን ምናልባት ብዙዎቻችን አሰልጣኝ ታውቁት ይሆናል እንዴት እንደመጣ ሶስተኛና ሁለተኛ ዙሮችን አላውቅም። እኛ ጋር ግን ልጁ ጠፍቶበት ሊፈልግ ጠዋት እኛ ስንሰለጥን እየሮጥን አገኘ። ልጁ ጠፍቶበት ማርያም ግድብ ይፈልጋል ልጅ ጠፍቶበት እና እናንተ ምንድን ናቸው? እኛ ደግሞ ያው የዛን ሰው በጣም ጠረጠር ስለነበረ ናም ነው እኛም እሱ መጣ ወደ እኛ ቀጥታ ምንድን ነው ሲባል ልጅ ጠፍቶብኝ እኮ ምንድን ነው እንደዚህ እንደዚህ አለ እና ምንድን ነው ሲለን አይ እንደዚህ ፋኖ ጀምረናል እያሰለጠን ነው። አረ እባካቸው በቃ ነገ ጀምሮ እኔ እንዲያውም እቀላቀላቸዋለሁ ብሎ በዛው ጠዋት መጣ ማሰልጠን ጀመረ። ይኸው የሰሜን ሸዋ ቁንጮ የፋኖ መስራች ሻለቃ። ስለዚህ ያው አንዳንድ ጊዜ መድረክ የሚለየን እና መድረክ የማይለየን ሜዳ የሚለየን ብዙ ጀግኖች አሉ እና እነሱ መለየን ጥንቃቄ ያደርጋል። መከፋፈል አያዋጣም። ሁላችሁም ከነገ ጀምሮ የምትመረቁ ሁለተኛ ዙር በተመሳሳይ ከእናንተ ጋር 240 አካባቢ ይመስለኛል ሲያደብር ነው አየሁ። ነገ በእናንተ ጋር ይመረቃል። አሁን የሲያደብር ነው አየሁ። የሰማለን ያሰማችሁ 240 ሰው ሲያደብር ነው አየሁ ይመረቃል። ደብረ ብርሃን በተመሳሳይ ይመረቃል። በአንድ ቀን ነገ ሁላችሁም የምንገኝ ይመስለኛል። ግማሻችን ወደ ሲያደብር ነው አየሁ መሄድ ይኖራል። መልካም በዓል። ከዚህ በኋላ ያለውን እየተነጋገርንበታለን። ይህም አምናለሁ። አመሰግናለሁ። እሺ፣ አሁን ፕሮግራማችን እንግዲህ እያመጣ ያለነው ፕሮግራም ፖስት ውስጥ ስለሆነ በጊዜ ፕሮግራማችንን ማጠናቀቅ ስላለብን ከአሁን በኋላ የምጋብዛቸውን እንግዶች ሁለት ደቂቃ ብቻ ነው ሰጣቸው።